አሳማኝ ተስፋን ከፈጠረው አገኘ ተስፋን ይዞ አማኝ ቅንያን ተቀኘ ቅንያን ዘርፎ አማኙ ስሙናኘ ሮፍናም በአምላክ ብቻ ተዳኘ እያመነ ሌቱን ሰጥቶ እያደረ በይቅርታው ዙሪያው በቸር ታጠረ ያጠፋል ግን እንዳባቱ አለ ሮፍናን የአማኝ ሴት ቅኔ ይመጣሉ አንዱ ለታንዱ ለቱሸት ግን መሳይ እውነት ይሄዳሉ ለብሰው ሰናይ ጥለታማይ መሳይ ክደት መሽቶ እስኪነጋ መስሎ የተጠጋ ክፍት የተዘጋ ላላወቀው ላወቀው ያዝ በለው ያዛተ ያዝ ከታመቀው ጥበብ ከሰበቀው እውነትን ካወቀው ጠበል እርሱ ካፈለቀው ሶስቱን አይን አሻግሮ ከራስ ከታረቀው በጥቁር ገላ ጥቁር ክርቶ መስቀል አጥልቀው የናና ግንባር ያወራልቶ መስቀል ከፀሐይ ያበራል የግንባሯን ኩልቅ ቅሳት ምክንያቱን ላወቀው ያዝ በለው ያን የሰው ጥሬ በልፍታ ያማኙን ቅኔ ከላይ ቃል ከላይ ምት ከላይ ጣል ከላይ ስንት ከላይ ሰጠኝ ከላይ ስንቅ ከላይ ጥበብ ከላይ ጥንት ከላይ ካለው የላይ ድንቅ በላይ ኃይሉ የላይ ጥንቅ ሰው ከእርሱ እንዳትርቅ ባመነው ሰው በእምነቱ ልክ ሊያገኝ ግድ ነው የታመነ ድንጋይ ዋጋ ወርቅ ነው የእጁ አይደለም የእምነት ፍልፍል ነው ቤተስኪያኑን ላይግብ ያማኙ ቅኔ አንድ አማኝ ያለው ብርሃን ለሺ ትውልድ ይበራ ያማኙ ቅኔ ዘመን ማይጥለው ጥበብ ነገን አልፎ ሊነበር ያማኙ ቅኔ ያማኙ ሰው ቅኔ ደርሷን ለዘመኔ ያማኙ ቅኔ ዘመን ማይጥለው ጥበብ ነገን አልፎ ያማኙ ቅኔ ከፍ ማን ብሎ ጠራው ስሜ ሮፍ ናን አውቋል ልቤ ብሎ ከፍታ ላይ ነግቷል ሳልሳዊ አይኔ ሶስ አመስጋኝ ነኝ ለነሱ ብርሃን ናፍቀው የእውቀትን ብርሃን ላነሱ ብርሃን ለራቀው ሰው ቆሞ ጾሞ ለከሱ ድንጋይ እንደ ቅቤን ቆርጠው ቤቱን ላነሱ ድንጋይ የሆነ ልብ መክረው ዘክሮ የመለሱ ቶ ይላል የመቋሚያው ላይ አናት ቆ ሳብቅ ቀስተ ደመነ ቀለማት ቆ ቤዛ ሚስጥረ ፊደልና ቶ ቆ ሮ ናን ግራ አልታን አስተዋለ ጽናቱ ስኬት ነው አለ ግራ አልታን የፈለፈሉ እጆች በማይሸር ጥበብ የተካነ ግራ አልታን የሚወጡ እግሮች እንደ ሰው አይደክም እርሱ እስካለ እምነትን በእርሱ የጣለ የማይቻለውን ሆነ ሆነ እምነት ይዞ በምድር ጉዞ ቀንና ለሊቱን ጣረ ማይታፈስ ከማይደረስ ከሚመስለው ጫፍ ላይ ዋለ ጽናትን እምነትን ችሎ መገኘትን ካማኙ ቅኔ የተማረ አመነ ልቡ ተካበ ግራ አልታ ሆነ አቦይ ቃሺ ወይ ታምር ያንተ ጽናት ከዘመን ዘመን እያስተማረ ያንተ ኪነት ከላይ የመጣው ተስፋ የሆነ ሰው አረገ ከሰው ደመረ ጧፍን በጧፍ ይበራል ሰውም ሰው አይቶ ይጸናል ያንድ አማኝ ጸሎት አገር ያክማል ያማኙ ቅኔ አንድ አማኝ ያለው ብርሃን ለሺ ትውልድ ይበራል ያማኙ ቅኔ ዘመን ማይጥለው ጥበብ ነገን አልፎ ሊነበር ያማኙ ያማኙ ሰው ቅኔ ደርሷን ለዘመኔ ያማኙ ቅኔ ዘመን ማይጥለው ጥበብ ነገን አልፎ ሊነበር